እኮ እኔንም አድነውኛል በሰዓቱ ላይ እኔንም ገለውኝ ነበር። ስለዚህ ይሄ የብሔርተኝነት ሳይሆን የሃይማኖት ጉዳይ ነው። ወንድሜን እኔ በግልጽ ያጣሁት በሃይማኖቱ ኦርቶዶክስ ክርስቲያን ስለሆነ ወንድሜ ታረደው። መንግስት ሊደግፈን ሊረዳ ጥበቃ ሊደረግልን ይችላል። አሁንም እየተወደለተልን ነው። መኖራችን ማን ነው የሚያውቀው? ልንከበብ፣ ልንታጀብ፣ ልንጠበቅ ይገባል። ድምጼን አሁንም እንዲህ ብዬ አሰማለሁ። ስንት ብዙ እዚህ ውስጥ ያሉት እንዳለ የተጎዳ ህብረተሰብ ነው ያለው። እኔ እነሱ ነኝ፣ እነሱ የኔ ናቸው። ሁሉንም ወንድም የወንድሞቼም የአባቶቼም የሞቱት የዘመድ የወገኖቼ ነው ንብረት የተቃጠለው። መንግስት ይስማልን። መንግስት አሁንም ወደኛ ፊቱን እያዞር አይደለም። ይሄ የመጣብን ሃይማኖታዊ ጉዳይ ነው፣ ብሔርተኝነት አይደለም። ኦርቶዶክስ ክርስቲያን ስለሆንን እየሞትን ነው። አሁንም መንግስት ይስማልን። ብዙዎች ብዙዎች አባቶች፣ እናቶች፣ ወንድም፣ ህፃናት በራብ እያለቁ ነው። ልብስ ሁሉ ነገር ጠፍቷል። ምንም የለም። መንግስት ለምንድን ነው ሌላውን ብቻ? እኛንም ሊመለከተን ይገባል። ቤታችን ይሰራልን። የወጡ ከብቶች አሉ፣ ከብቶቻችን ይመለሱ። የሞተው ሞቷል፣ አይነሳም። ግን ደግሞ ይካሱን፣ በቤት በመስራት ይካሱን። ንብረታቸው የተቃጠለባቸው ወገኖች አሉ፣ እነሱን ይካስ። እኛ ደግሞ በእነሱ እየተጽናናን እንኖራለን። ስለዛ አሁንም ቢሆን መንግስት ሊሰማን ሊያውቀን ፊቱን ሊያዞር ይገባል። ይሄ ዝም የምንል